ライクやろ、せめてくれやばやろくシェアやろ、ライクやろ、コメントやろオフリングやろくチルバッゼバッゼン、バッゼンのラゴディナゼンオルチャーオラタイソー ሁለት ሚሊዮን ብር ያልቀበልን ብሎ አሁን ይገብታል ግብታል ልክ ነው እንትላለን ደግሞ አንተ ለነገሩ ዝም በል አንተ ተተመረ ነው እንግዲህ 103 ማን ነው ስንት ሚሊዮን ነው ህዝቡ በእናትህ ሳታት እሺ እሱ ሩጣ እራሱ ልጅ አስሩጦ ነው 2 ሚሊዮን አልቀበልም ያለ እሱ ብሮጥ ምን ልል ነው ልክ ነው ምን ልክ ነው ደለክ ኢኮኖሚ እሱ አሁን ባይሮጥ ኖሮ አይሰጥም ነበር ቆይ ነስማኝ እሱ ልጅ አስሩጦ አሰልጣኝ አለ ልጅ አስሩጦ 2 ሚሊዮን አልቀበልም ካለ እራሱ አሰልጣኙ ብሮት ለክ ኢኮኖሚስ በእናት ዝበል እንዴት ነው ለክ ምን እንዴት ነው አሁን እሱ 200 ማሰላጥን ከሆነ ለሚያሰላጥ ነው ላንዳይ ነው 4 ሚሊዮን ሰጥ ከሆነ አንዳይ ነው ደሞ 7 ሚሊዮን ሰጥ ከሆነ ለሱ ተደምሮ ለሱ ነበር መስጠት የነበረ ወይስ ዝም በል አንተ አሰልጣኝ ሁሉ ነገር አሟልቶ ሌላ ይቅር ከሌላ ሀገር ጋር ከሌላ ሀገር ጋር እራስ መፈቃቀር ያለ እንዴ ሰው እንደ ቤቱ እንጂ እንደ ጎረቤት ያይኖር ማለት ልክ ነው ምን ያሽቀባጭ ነው ልክ ነው ልክ ነው ያለ ልክ ነው እንትን እኮ ሲያረግ እኮ ነው ምን ሲያረግ ምን ሞኔታይዝ ያረግ እኮ ነው ሞኔታይዝ ከቤት ድንቁርና ከቤት ሞኔታይዝ ምንድን ነው ሞኔታይዝ ማለት በቃ መሰብሰብ አሁን እሱ ሀሳቡ ልክ ነው ገብቶኝና አንተ ለምታወራው ለነገሩ ይሄ ነው አንተ የሚያስወራው እኔ እያልኩ ያለሁት ተጠባባቂ አትሮጥም እያለው ልጅ ተነስቶ አንዴ ነው ሮጦ ወጣ አይደለም ተጠባባቂ ያረገው እዝዳብር ስለፈቀደ ሀገርታ እንዳትወረድ ፈጣሪ ስለፈለገ እሱ አረገ ሙሉ ፌደሬሽን ቤተሰቡ ሰብስቦ ሄዶ ቤተሰቡ ቀላቅሎ ሄዶ እንደ ሰርግ ቅልቅል ሯጭ ነው ይዘው የሄደው ቤተሰቡ ነው ይዘው የሄደው ልክ እኮ ነው ወይኔ እናተ ልክ እኮ ነው ይሄ ጃዝባ በገታ በይ ምን ነው ልክ እና ልክ ያደን እንዴ እሱ መሄዱ እኮ ልክ ነው እኔ ምለው አሁን ልክ ነው አትበል ዝም ብለ ልክ ነው ሳይሆን ተጠባባቂ ቁጭ ያለው ልጅ አንስቶ ሮጠ አሸነፈ እዛበር ኢትዮጵያ ትወረጅ ስል ነው አሁን እሱ እንደዛ ሆኖ ለዛው ማፈር እኮ አለበት 2 ሚሊዮን ራሱ አማዝግኖ ማፈር አለበት ለምን ስንት ኦሮ እነ ሃይላይ ነበሩ እነ ገዛኝ አበራ የነበረ ጥሩ ውጤት የነበረ ሰዓት እንደ ዘንድሮ ኢትዮጵያ ወርዶ ተዋርዶ ያውቃል ልክ ነው እኮ እሱ ወይ ነው ልክ ነው ለያል ሰው የበናት እኔ አሁን አንተ ላስረዳ አይደለም እኮ ማስረዳት እኮ ጋብቶኝ ነው አንተ ልክ ነው አልገባም ቢገባ አፍያት ከፍቶ ልክ ነው እኔ ምን አጠፋው ነው ልክ አሁን እሱ አንዳይ ነው ቤተሰቡን ለመርዳት አልቆም ይኸውልህ ይህ ሰውዬ 2 ሚሊዮን ብር ለዛም ሮጦ ልጁ ሮጦ ነው 2 ሚሊዮን ብር የተሸለመለት እሱ ብሮጥ ምን ልል ነው እቺ ሀገር ለእኔ አርጎ ብሎ ማልቀሱ አይቀርም ልክ ነው እኮ አይደለም ማለክ አይደለም እኮ እሱ እኮ እያለ ያለው እውነቱን እኮ እንዴት 2 ሚሊዮን ብር ያው ጭራሽ ቤተሰብ ሰብስቦ ሄዶ ጥበቃው ነው የቀረው እኮ አሉ እኔ እኮ የቀረው ሰው እኮ ነው የነገረኝ እሱ ልክ ነው ልክ እኮ ነው በቃ እስቲ አውራ ከሱ አውራ አንተ ከሱ ጥበቃው ሲቀር እንዴት እንደዚህ ይደረጋል እኮ ልክ ነው እንትኑ እኮ ነው አዘርባይጃን ያርጎ ነው እንጂ አታይ ግዘና ቁም ምን ያረኩኝ ማይከረን ግዘና እዛ ሰማንና እንትን ደቡብ ያለ አማራይነስ እንግሊዝኛ ያደለ እንደነ እንግሊዝኛ ቁማ ደደብ ሶስት አክ ብለ ያቁመ ምን እንደሆነ ሰደ ባክ ሞንታይዝ ይላል ደራስ ሞንታይዝ እሺ ለይ ምን መሰለ አሁን እሱ 2 ሚሊዮን ባለገ አልቀበልም ያለው ልክ 2 ሚሊዮን ብር እኛ እዚህ በዚህ እንዴት ያርገን ባስማት ነው የምትኖሩት በምንድን ነው የምትኖሩት እየተባለ እየኖረ 2 ሚሊዮን ያንሳል ብሎ አይቆም 2 ሚሊዮን አማት እሱ ያልቅስ ሌላ ምንም የለም ተው ሰልፊሽ አንተ ልክ እኮ ነህ የሚበላው ከሁለት አንተ እኔ ልክ ነህ አትበል እራስህ ዘው ጨርስ ልክ ነህ ተው ያው እሱ ጋውራ ጎማ ምን ያብ ይከፍታል ጭልፋ አታ አራዩትማ አተ ታምራት ሃይማኖት ቀይር እንዴ ልክ ነው እኮ ልክ ነው ምን ነው ልክ ታምራት ሃይማኖት ቀይር እኮ ነው ታምራት አንተ ምን አይነት ግዜ ላይ ነው የደረስነው መጀመሪያ አልቀየረም እንዴ? ምን አይነት እንደው? መጀመሪያ አልቀየረም? አልቀየረም። 40 በተሰብ ብላ በ300 ብር ደሞዝ ያስተዳድራለሁ እሱ 2 ሚሊዮን ብር አይዛብር አንተ ሹፍ ግን ጎበዝ ነው እንደው ልክ ነው አንተ ስራ አድርግ ምን ነው እዛ ታረም እንደ እኔ ለምን ታወራለህ አንተ ለምን ታወራለህ መጀመሪያ
እኔ አሽሙር የነካ ነው ሄደ አሽሙር ራስን ትልባ አንተ ምንም አንተ አይደለም ለአንተ አስረድቼ ሙሉ ዓለም ላይ ያለው ዕውቀት ያለው ምሁራን ተሰብስበው አንተ በአስተምር አይገባም ልክ ነው የሚባሉት ብር ከ2 ሚሊዮን በላይ ስለሆነ ምኑ አንተ ደግሞ ምን እንደምትለው እ እንትን ያሉት ምን 2 ሚሊዮን ብርም ቢያሉት የሚባሉት ብር ብዙ ስለሆነ ተረፋቸው ልክ ነው አላልኩም ምን ያለው እሱ ራስ ልክ ነው መጀመሪያ ልክ ነው ብያለሁ አት ያጥቃስር እኔ ላይ ቆሻሻ አት ዘ አንተ ላይ ላይ አለ አንተ እኔ እንደዚህ ነው እንጃልኩ እንደዚህ አልኩ እንዴ ግዜ አንተኒ አንተ ቢሰራተኛው ሁሉ ይዳልች እኮ ደሙ ልክ ነው እንዴ ምን ነው ልክ አበት ሰራተኛ እንዴት አተድ አንተ ምን ማለት ነው የበሰራተኛ ይዳልች የበሰራተኛ ምን አይነ ማንንም ብሰት ምትቀሰቀሱ ለምን ሰራተኛ ለምን ሌላው እንትን ጎረቤት አይድም ቤቱ ለምን ነቅሎ ይዛድ ምን አገባ ወይና ጎረቤት ባኔ ነው ራስ ያት ነበር በተቀልዳለ እንዴ አንተ ዶክሶ እነን ታውም ባ እነን ተሽ ነው ልክ ነው እንደዛማ አይደረግ ሽጋራ እንደሰው በዚህ ሰዓት ዶላር ተጨመረ ባለው ሰዓት ሁለት ልክ ነው እኮ አሁን አንተ ምን እንደሆነ ታቃለ አበ እንትና አንተ እንዴት ሁለት ምላል ነው ራቁቷን ፎቶ ለቀቀች እኮ ነው የሚባለው ልክ ነው ምን ነው ልክ ራቁቷን እንዴት ይደረግ ሻወር ይወሰተሽ ሊሆን ይችላል ማን ያቃል ልክ ነው አትኩ ለከ ያለከኝ ምኑ ምኑ ራቁቷን በልደቷ ቀን ፎቶ ለቀቀች ራቁቷን ለምን ምንዋንም ለቃት ምን አገባይ ነኝ ልክ ነው አንተ ስራት ያርክ ልክ ነው ምኑ ነው ልክ ሻወር ይል ሻወር ባት ይሆናል ለሆነ ይችላል አንተ አሁን አንተ ቋንተ ዝም በል ምን አልከ አንተ እንዴት እንደዚህ ይደረጋል ምኑ ራቁቷን እኮ ይለቀቀችው ለምን እንትኖ ይታያት ለቀ እና ምን አገባይ እና ማራ አንዳንተ አይነት ያሽቃባጭ ነው ምን እናርገኛ ልክክ ነው እሱ ዝም በል አንተ ልቀት በል ምን እናርገኛ ንገርስ ማለት መረጃ አታይም ቲክቶክ አታይም ኢንስታግራም አትከታተልም አረ እራስ ላይ ውጣ ይዛ ኢንስታ ማን ነው አንተ እራስ ላይ ውጣ ኢንስታ ብራግ ላይ አይደል ማን ነው ብራግ አንተ አንተ ከመረጃ ይራክ ሰው ነህ እንዴ ልክ ነው እንዴት እንደዚህ ትሆናለህ አዎ ከመረጃ ይራክ አይ ቴክኖሎጂ እንትቀዝመ ቅድም ጀምረህ ሰማው ነው አንተ አንዳይና ሃይማኖቱ ቀየረ ትላለህ ሁለተኛ ኢራቁት ለቀቀሽ ትላለህ ሶስተኛ ፓንት ነው ምናም ትላለህ ምን አገባ ከኛ ህይወት ጋር ምን ያገናኛል ሃይማኖት ቀየረች አልቀየረ ቀየሩ አልቀየሩ ይሄ እንደሆነ ጃዝባ ነው ልክ ነው እንደ ልክ ነው ያው ጃዝባ ነው ልክ ነው ያምናል ሁሉም እንደሱ ቢያምኑ ጥሩ ነው አንተ ከኛት ባልጥም ምኑ ጃዝባ አንተ አብዝ ልበሽ አፍንጫ እጁ እንዳልከው ስራት ያለ አንተ ገበነው ስለዚህ እንዳንተ አይነት ጋማ ሰው ወሬ ሶስ ያለበት ይመጣና እንትና ሃይማኖት ቀየረ እንትና እንደዚህ ገባች እንትና እንደዚህ ወጣች እንትና ሶሱ ጀምሮ ነበር አቆመ እንትና ይጠጣ ነበር ቆይ ቅርታ ይጠጣ ነበር አቆመ እኛ ምን አገባን ምጠጣው በራሱ ጮጋራ በራሱ እንትን ደመስማ ላንተ ማስተልፈው እሄ ፎቶ ሃይማኖት ቀየረ ኢራቁት ለቀቀ ሁሉም የራሱ እዛው የራሱ ችግር የራሱ ይወጣ የራሱ ጉዳይ አንተ እንዴት የቴክኖሎጂ ሰው አትሆንም ዘመኑ እኮ በቴክኖሎጂ የምትጓዝበት ነው እንዴት እንደዚህ አይነት ነገር እቤት ሆነ መረጃ መታገኝበት ግዜ ያንተ ትሰማለህ አሁን ሌላ ወሬ አታሰራ ይሄ እንደለመርከው ይሄ እንደሆነ በቅባቃ ነው የሰጡት ይቀበል ይሄ ሞኝ ነው በቃ ሞኝ ነው ስለዚህ የሰጡትን ይቀበል እንዴ አሁን አንተ ትነስ ከዚህ ሂድ ተነስ አንተ እንዴት እንደ ሂድ አትሄድም እኔ ላንተ መረጃ አበረ ተነስ ሂድ አትሄድም የት ነው ሄደ ደፋሉ አንተ ስራት ያዝ አትሄድም አርፈጠጣ ተነስ ሂድ ከዚህ ሂድ አትሄድ አትሄድ አንተ ኢንስታግራም ክፈት ቲክቶክ ክፈት ሞሎ አደርገኝ ለኪኑ ለኪኑ ግዲ አግንታል እንደዚህ አይነት ቱቦ ያገኛችሁ አትዋለሙ ከእንደዚህ አይነት ኳላ ቀርኩ ነው አራል ሁሉም ለኪኑ እዝግዘው የቴክኖሎጂ ነው ታላወጥ ለኪኑ አዎ ግዲ አንተም ተላወጥ አይለፍል እንደመቶ ሳለ 40 ጊዜ ወደዋለው ደቅ እሺ አበቦ ሰለሞን የለፋው ልፋት እጥፍ ልፋት ታው ሰው አንተ በቱ ቃል ይዘራል አንተ አሁን እኔ እኮ ምገርመኝ እኔ ወንድ እናቱ ይወለደች ወንድ ሆነ ማን እና አይነካም ባንተ በኩልኩ እና ሰው ያጠቃል አሁን እንደዛ አይነት ወሮይና ሃይማኖት ጋር ሃይማኖት ለመጋጫት እኔም ናገበ እንደዛ ከም ቀደም ምን ስትል ነበር ልክ ነው ብለው ማለት ነው እንደገመ አያ እንደዚህ ያልክ ነው ሁሉም ሰው አንተ አግንቶ ነው አንተ አፍ ምከፍተው ልክ ነው ኮ ልክ ነው አሁንም አንተ መፈጸም ያለብን ነገር ብኖር ሃይማኖት ጉዳይ እህ ዘረኝነት ጉዳይ እኛ አያገባን ልክ ነው ልክ ጓበት ግን አትንከኝ ምን ምለስ ማሽ ምንድነው ምን እኔ ብቻ መሄድ ይችላል ብቻ ሄደ አታገናኝ እህ ሁሉ ነገር ስለቸው ኦርነት አጣጣ
እንቱ ማለት ለሽራ ነው እንቱ ዘቦረ አጥር ስረደ ተሸናለ እዚጋ አጥና አይ ስማሽ እኔ ሽን አይ አሁን አንተ አርብ ሙድ አይደለም ስለዚህ ለምለው ስማ በቶ ደርሳል ስለዚህ ዘረነት ጎጠይነቱ እዛብለኛ ማጮ ግዘ ያንሳ አሁን ግን እንደ ፍሬሽ እረኛ ሀብት ያስታይና ሙድ ብዙ ሰዎች በርናት ተረቱን ይባል ላይኩና ፎሎወር ለማግኘት ተረቱን ይባል ኦይ እስተስመ አንድ ግዘ ቆይ እኔ ወደ ቤት ልልበቀ ወርባት ታዲያ እንዴ ቆይ እኔ አንተ እኔ ባለበት ወጣ ቆይ ከበደ ቤት ልልበቀ እሺ ባል ቆይ እሺ ባል እዚ ወደ ቤት እኔ ቆደይና በዚህ ሰዓት ላንተ እኔ ማከታ ነው እንደ ዘጋብ ክጀላለሁ ስለዚህ እኔ ወደ ቤት ልልበቀ እሺ ና ቤት እኔ ራስ ይችላልው እሺ አስፋልት አትሰከርኩም ይቀኝ እሺ ጋር ሰከርክ እስቲ ቀጥ ብለቁም ቆም እስቲ አና እንዳታዘዝ እንዳትሆን ማሽ ነው አንተ በቃው እረፍተር በቃ ስለዚህ ሰው ላይ ወዳጁም ጥላቱ ላይ እሺ አሁን አንተ በዚህ ብለህ እሺ ብቻዬን ያለድም ባለበት እንዳይዳብራት ቀስ ብለህ ሂድ በቃ እሺ አንተ በዚህ እኔ በዚህ ሄዳለሁ አንተ ሂድ አንተ በዚህ ሂድ በዚህ ያው በት ያንተ ምሩቅ ያታገው ያው በት ማዝኑ በት ያንተ ኮየር ኮረን እንዴት ነው እንደምትሄደው የኔ ማስመር ገባኩ ቀይ በዚህ ሂድ አንተ ሂድ በዚህ ደምሰ ሂድ በዚህ